ሄሎ ሄሎ፣ ተናስተልኝ አቶ ጌታቸው። አቤት። ከአሃዱ ምልከታ ዝግጅት ነው የምንደውለው። በጣም አመሰግናለሁ። ያ ሁሉም ሰው እንደሚያውቀው አቶ ጌታቸው ረዳ የህዝባዊ ወያኔ ሓርነት ትግራይ ስራ አስፈጻሚ አባል ናቸውና እየተወያየን ያለ ነው። ሰሞኑን ባልተለመደ መልኩ በአንዳንድ አካባቢዎች በተነሱ የማንነት ጥቃቶች ጋር በተያያዘ በኢትዮጵያ ውስጥም በተመሳሳይ በብዙ ቦታ ሲደረጉ ነበርና በአንዳንድ ወገኖች የትግራይ ህዝብ የመገንጠል አለበት፣ የመገንጠል አጀንዳ ማራመድ አለበት የሚል ሁኔታዎች እየተስተናገዱንና እርስዎ እንደ ፓርቲ ኃላፊነትና የትግራይ ህዝብ ተወካይነት አንጻር እንደነዚህ አይነት ነገሮች በትግራይ ህዝብ አካባቢ ምን ያህል መሰረት ያላቸው ወይስ ተጨባጭነት ያላቸው ናቸው ወይስ የተወሰኑ ክፍል ኃይሎች ፍላጎት ነው ተብሎ መውሰድ ይቻላል የሚለውን አስተያየት እንዲሰጡን ፈልገን ነበር። ማለት አስተያየት አመለካከት ያላቸው ሰዎች ቢኖሩ ብዙ አይገርም። ማለት በየሰፈሩ አለ ፍረቻ ሳይሆን ሌላም አካባቢ መለየት ነው የሚያዋጣ የሚዘ ሊሆን ላቅ። ቢያንስ ግን በትግራይ ህዝብ ደረጃ እንደዚህ አይነት ነገር ቁም ነገር አለው ተብሎ የሚወሰድ አይደለም። የትግራይ ህዝብ ጥያቄዎች የሚመለሱት የዴሞክራሲያዊት ውጫ ስለቀደኛ ኢትዮጵያ ስትቀጥል ስትጠናከር ነው የሚል እምነት ነው ያለው። ስለዚህም ነው የትግራይ ህዝብ የታገለው። አሁን የምትላቸው ነገሮች በሞቀታ ወይም በስሜት አንድ ሰው ወይም ሁለት ሰው የተናገሩት ነገር ዝም ብሎ አብዛኛው ሰው ሶሻል ሚዲያ ላይ የተወራውን ነገር ጥቁም ነገር የሚቆጥር ስለሆነ ካልሆነ ነገር ቢያንስ በህዝብ ደረጃ ይመጣል ተቀባይነት ያለውም አይደለም። ከዚህ በላይ ምንም ማለት ሊባል የሚችል ነገር አይደለም። ትርጉም የለውም። የትግራይ ህዝብ የታገል የሚያስደስተውም ኢንስፓየር የሚያደርገውም ጠንካራ ኢትዮጵያ በህዝቦቿ እኩልነት ብቻ ተማ የተመሰረተ የተጠናከረች ኢትዮጵያ መውጣት፣ እሱ ነው ትልቁ ቁም ነገር በትግራይ ህዝብ እንጂ ከምንም ነገር በላይ የመንቀሳቀስ ነው የተረጋገጠው። የህዝቦች መንቀሳቀስ ነው የተረጋገጠባት ኢትዮጵያ። የህዝቦች በየቦታው በገበኛው አካባቢ ተንቀሳቅሶ የመስራት መብት የተረጋገጠበት ኢትዮጵያ መኖር አለባት። እሱ ነው። እዚህም እዛም የሚፈጠሩ ግጭቶች ዋናነት ትኩረታቸው የትግራይ ህዝብ አይደለም። ትኩረታቸው ስርዓት ማፍረስ ወይ የትግራይ ተወላጅ አይደለም። እዚህ እነዚህ ነገሮች ተፈጠሩ ተብሎ በዚህ ላይ ተመስጦ ይህን ማድረግ አለብን የሚል ሰው ጋላ ወይ ትግራይን አያውቅም ወይ ኢትዮጵያን አያውቅም። እሱ ነው። እዚህ ጋር አቶ ጌታቸው አሁን እርስዎም እንዳሉት ያው የተለየ አላማ ግን ምንድን ነው አሁን እየተለመደ የመጣው በተለያዩ ቦታ እርስዎም እንዳሉት እንደዚህ አይነት ግጭቶች ከማንነት ጋር በተያያዘ በደቡብም በአማራም በሶማሌም በኦሮሚያም ይከሰቱ አሉና፣ ግን አንዳንድ እንደዚህ አይነት ሁኔታዎች ሲከሰቱ በትግራይ አካባቢና ህዝብ ላይ ትንሽ ኮርነር የማድረግ ዳር የማድረግ ሁኔታዎች አዝማሚያ በመውሰድ አጀንዳ የመቅረጽና አጠቃላይ ከኢትዮጵያ አንድነት ጋርም ነገሮችን ለመተንተን የሚሞክሩ አሉና እንደነዚህ አይነት ፍላጎቶች መነሻቸውስ መድረሻቸውስ ምን ተብሎ ሊወሰድ ይችላል? በቅርቡም የኢሳያስ ፕሬዚደንት ኢሳያስ ፍላጎቶች ናቸው ክሊር አርገ የትኛው ፍላጎቶች ናቸው መነሻቸው? ትኩረት አርጎ ህዝብን ኮረራ ማንኛውም ጸረ ህዝብ ሀይል እገሌ ላይ አላማው አገር ማፍረስ ትግራይ ላይ ተኮረ፣ ወላይታ ላይ ተኮረ፣ አማራ ላይ ተኮረ በሚል መገለጽ ያለበት ስርዓት ለማፍረስ በሚደረግ እንቅስቃሴ አሁን እንዳዋጣ ይመስላል። ትግራይ ላይ ተኩር ይላለ፣ ወላይታ ላይ ተኩር ይላለ። እንደ የሆነ ጋር የሚገለጠው ይሄ አፍራሽ እንቅስቃሴ ሁላችንም እንደ ህዝብ ነው ልንመክተው የሚገባው። ይህን አፍራሽ እንቅስቃሴ ሁላችንም አንድ ሆነ ነው ልንቀይረው የሚገባው እንጂ አንዳንድ አካባቢዎች ላይ ትግራይ ተወላጆች ላይ ትኩረት ያደረጉ እንቅስቃሴዎች ሊደረጉ ይችላሉ። አላማቸው ግን የትግራይ ተወላጅ ነው ወይም ስርዓት የማፍረስ እንቅስቃሴ ነው። ሌላ የአንድ አካባቢ ብሔር ያልሆነ ሰው ትኩረት አድርጎ ሚደረ እንቅስቃሴ አቅ እንቅስቃሴዎች ናቸው። እነዚህ እንቅስቃሴዎች ተባብረን ነው የምንዋጋቸው። አሁን የምትለው ያልካቸው ትግራይ ክፍል ይኖርባታል ብለው የሚያስቡ ምትላቸው ስለ ትግራይን ማቁ ችግር እንደዚህ አይነት ነገር ሲከሰት
በስራት ላይ ያተኮረ ነገር ብቻ አይደለም። በስራት ላይ ያተኮረ ስርዓት በስርዓት መቆም አለበት። ፖሊስ ከተከራከረ ብቻ ነው ከተማበት ብቻ አገር ላይ ልንችል ነው። በዚህ በየመንደሯ በተፈጠረ ክስተት ላይ ተመስርቶ አገር መገንጠል አገር ካልተበተነ ስተደ መፍትሄ አይገኝም የሚል ሀሳብ ካለ ተበትኖ መፍትሄ አይገኝም። ምክንያቱም በዚህ መልኩ የጀመረ ግጭት ወደ የመንደር ማይግባት ምክንያት ነው። በመለሻቸው ምንድን ነው? ስርዓት የማትረፍ እንቅስቃሴ አለ። ስርዓት በየ ደረጃ የሚያደርገው ስርዓት የማትረፍ እንቅስቃሴ አለ። ያ ስርዓት የማትረፍ እንቅስቃሴ ግን ሁላችንም ኢትዮጵያውያን በጋራ ቆመን ምንመክተው መሆን ያለበት በትና ጥር የሚፈጸም ነገር አይደለም። ለአንድ ህዝብ ያልሆነ ሰው ለሌላ ህዝብ ሊሆን አይችልም። ህዝብን እንደ ህዝብ ትኩረት አድርጎ የሚንቀሳቀስ ሀይል በፈለገው ስሌት የኔ የሚለው ህዝብን ቢኖረው ውሸት ነው። የኔ የሚባል ህዝብ የለም። ለአንድ ሰው ጥብቅና መቆም ያልቻለ ሰው ሌላ ሰው ጥብቅና ሊቆም አይችልም። መነሻው ምንድን ነው ላልከኝ፣ ስርዓት የማጥፋት ፍላጎት ያላቸው ወገኖች አሉ። ስርዓት ለማጥፋት በሚያደርጉት እንቅስቃሴ የተሻለ ያዋጣው በጣም ብጀምር ነው ሊንቀሳቀሳሉ። ያንን ተከትሎ የምትነጉት ከሆነ አላታቸው ይሳካል። እሺ፣ እንትን አድርጎ መውሰድ ይቻላል። አንዳንድ ሰዎች ምን የሚሉት አሁን አዲስ የመጣውን የህዝባዊ ወያነ ሓርነት አዲስ የስራ አስፈጻሚ አመራርንም መመለስ የማይችላቸውን አጀንዳ ያው አገሪቷ በኮሌክቲቭ ሴኩሪቲ ያለች በሌላ ቦታ ያሉት ማናቸውም በሚኖሩበት ክልል ህልውናቸው ህገ መንግስቱን ተጠብቆ መቀጠል እየቻለ በየቦታው በአንድም በመላም የሚነሱት ምላሽ እንዲሰጥ የመግፋት አንዳንድ ኢቭን በማህበራዊ ድረገጾችም የተለያዩ መረጃ በመልቀቅ አዲሱን አመራር አጣብቅኝ ውስጥ ለመክተት ወይም ቅቡልነቱን ለመንሳት የሚደረጉ እንቅስቃሴዎችም አሉ ብሎ በሚናገሩ ወገኖች አሉና ይሄ ለእርሶ ምን አይነት ትርጉም ይሰጡታል? አዲሱ አመራር እኮ የአዲሱ የህወሓት አመራር ኢትዮጵያ ውስጥ በአጠቃላይ እንደ ሀገር የተከሰተው ችግር ውስጥ ህወሓትን ድርሻለሁ፣ ስለዚህ የማረሙ ስራ ውስጥ ህወሓት ድርሻ መወጣት አለበት። ኢትዮጵያን ለማጠናከር በሚደረገው ጥረት፣ ልማታችን ለማስቀጠል፣ ዲሞክራሲያችን ለመገንባት የሚደረገው ጥረት ክልላችንን ወክለን በሀገር ደረጃ ያለን ሚና ለመጫወት የሚያስችል የእርምት እርምጃ መስላለን ብሎ የተንቀሳቀሰው የህወሓት አዲሱ አመራር በየመንደሩ የሚከሰትን ስርዓት ለማድረግ ለማጥፋት የሚደረግ እንቅስቃሴ ከሌሎች ጋር በመሆን እንታገላለን ብሎ ነው የጀመረው። አሁን አዲሱ የህወሓት አመራር የሚያሰማራው ሚሊሻ ያለው በየመንደሩ የትግራይ ተወላጆች ቢባሉ ይህን ያክል ጥቃት ሊደርስባቸው ይችላል። የደቡብ አመራር አለ። የደቡብ ተወላጆች የሚደርስ ጥቃት ለመከተል የሚያስተማራው ሚሊሻ ያለው የህወሓት አዲሱ አመራር ህገ መንግስታዊ ስርዓታችን ለመጠበቅ የሚያስችሉ ፖለቲካዊ፣ አስተዳደራዊ ሁሉንም እርምጃዎች ለመውሰድ ዝግጁ መሆን መቻል አለብን። ራሳችንን ማጽዳት መቻል አለብን። ራሳችን ጸድተን ከሌሎች አጋሮቻችን ከሌሎ ድርጅት ከሆነ የኢትዮጵያን ህልውና ማስቀጠል አለብን ጠቃለን እንጂ አዲሱ የህወሓት አመራር እዚህ ምድር የተከሰተ የትግራይ ተወላጅ ጥቃት ለማስቆምናስብ የህገ መንግስታዊ ስርዓትን ከማስቀጠል በተለየ መልኩ የሚሰራው አንዳንድ ስራ የለም። ህገ መንግስታዊ ስርዓታችን ካልተከበረ ስርዓት እንደ ስርዓት አደጋ ላይ ተወደቀ በምንም ስሌት የምናደርገዋል። አሁን እነዚህ ሶሻል ሚዲያ ላይ ሲፎክሩ የምትሰማቸው ሰዎች ጥሩ ነገር ሆነው በምን መልኩ ነው በተለየ መልኩ ይህ አዲስ አመራር የምትሉት ጥቃት ሊያስቆም የሚችለው ህገ መንግስታዊ ስርዓትን ከማስጠበቅ በዘለለ ከህዝብ ከአጋር ከኢትዮጵያ ህዝቦች ጋር ሆኖ ከመስራት ከመታገል በዘለለ በየመንደሩ ሊከሰት የሚችልን ጸረ አማራ፣ ጸረ ትግራይ፣ ጸረ ወላይታ፣ ጸረ ሀደሬ፣ ጸረ እንቅስቃሴ ለማስቆም የሚያስችል እርምጃ ነው ነው የሚል ቁም ነገር ያለው ነገር ሀሳብ ካላችሁ ለመስማት ዝግጁ። ከዛ በዘለለ ግን ህገ መንግስታዊ ስርዓታችንን ከማጠናከር ያንን ለማጠናከር የሚያስችሉ ራስን የማረም ራስን የማጽዳት በዛ ላይ ተመስርቶ ደግሞ ሀገር ህዝብ የጠየቃቸው ጥያቄዎች የመመለስ ስራዎች ከመመለስ በዘለለ ከመስራት በዘለለ በምን ደረጃ ነው ማለት ይኸው አዲሱ የህወሓት አመራር ድሮ አመራር የሚባል ነገር መኖሩ ብዙ ትርጉም ያለው መስራታዊ ነገር ምንም ይሁን ምን የህወሓት አመራር ለትግራይ ህዝብ ሊሰጠው የሚችለው ነገር ምንድን ነው? አንደኛ ራስን ማጥናት። በትግራይም ደረጃ በሀገር ደረጃ የሚከሰቱ የመልካም አስተዳደር፣ የዴሞክራሲ፣ የልማት ችግሮችን ለመፍታት የሚያስችሉ የራስን ድርሻ መወጣት ነው። ከዛ በተረፈ ህገ መንግስታዊ ስርዓታችን ባልተሸራረፈ መልኩ ቢከበር
ሰብአዊነት እንዳይጣስ ዜጎች የመንቀሳቀስ መብታቸው ይረጋገጥ የሚያስችሉ ሁሉን ስራዎች መስራት ይኖርብናል። እንደ ሀገር እንደ ሀገር ነው መሰረት። ከዛ በዘለለ አሁን መስላቸው ሰዎች ያጭም ክብል ስ ቅድም እንዳልኩት ስለመገንጠል ማስፈል ትግራይንም ኢትዮጵያንም አለማወቅ እሱ ላይ ብዙ ጊዜ ባናያተግሩ ነው። ዋናው ነገር ምንድን ነው መደረግ የሚችለው የሚል ሀሳብ ያላቸው ሰዎች ካለ መስራት ምግብ ወይ አንዳንድ ጠላት ጠላት የትግራይ የበላይነት አለ ይላል። ይህን ምንበት ምክንያት የበላይነት አለ ብሎ ስላትን አይደለም ስርዓት ለማፍረስ መነሻ አርገን ምንድንሮ ብሎ ስለተንቀሳቀሰ አሁን በትግራይ ስም ሲደረጉ በየሶሻል ሚዲያ ሲደረጉ ፉከራዎች ይህን ትግራይ በላይነት ሲባል እንኳን ሲሪየስ የወሰድ ነገሮች አሉ። በደምን ስሌት የት ሰፈር ተገብቶ አይ እያንዳንዱ የትግራይ ተወላጅ ምልክት መታወቂያ ጠርተን ነው ህገ መንግስታዊ ስርዓት ከተከበረ ብቻ ነው የትግራይ ህዝብ ዋስትና ሊያገኝ የሚችለው። እያንዳንዱ የትግራይ ተወላጅ፣ እያንዳንዱ የወላይታ ተወላጅ፣ እያንዳንዱ የሀገር ተወላጅ፣ እያንዳንዱ የአማራ ተወላጅ በየቦታው የመንቀሳቀስ መብቱ ይረጋገጥ፣ ህገ መንግስታዊ ስርዓት ውስጥ ባልተሸራረፍ መልኩ ይረጋገጥ ነው። ከዛ እያንዳንዱ ክልል የራሱ ሁኔታ በየሰፈሩ እያሰለፈ ኦሮሚያም ዩኒቨርሲቲ መቀሌ የተመደቡ የኦሮሞ ተወላጆችን ማስጠበቅ ሚሊሻ ላይ ያሰማራ አስተሳሰብ በአሁኖቿ ኢትዮጵያም በቀደመት ኢትዮጵያም ሊሰራ የሚችል አስተሳሰብ አይደለም። ስለዚህ ዋናው ዋስትናችን ኢትዮጵያ እስካሁን በተጀመረው እና መቀጠልም ባለበት መልኩ በነጻነት በመፈቃቀር ላይ የተመሰረተ አንድነቷን ጠብቃ እንድትሄድ የሚያስችል ሚናውን ይወጣል የህወሓት አመራር። ከዚያ በዘለለ እነዚህ ጥያቄ የሚያቀርቡት በዚህ መልኩ መደረግ አለበት። ሰዎች ፕሮፖዛሉ እንዲያቀርቡት ለዚ ለመስራት ብቻ በየት መልኩ ይህንን ጥቃት ማስቆም ይቻላል የሚሉ ይሄ ጥቃት ማዳን የቻለው በነገራችን ላይ አሁን በምትሏቸው አካባቢዎች በትግራይ ተወላጅ ላይ ሲደረጉ ጥቃቶች ማስቆም የቻለው ወታደር አይደለም፣ ማስቆም የቻለው ህዝብ ነው ያስቆመው። በየትኛውም ቦታ ራሱ እዛ አካባቢ ያለ ቀጥቶ ወረመለት በሚያደርጉት እንቅስቃሴ አንድ ብሔር ትግራይ ብቻ ሌላ ለይቶ ያጠቁበት ሁኔታ አለ። ያንን ለማስቆም ትልቁን ጥረት ያደረገው ህዝቡ ነው፣ በየቦታ ያለ ህዝብ ነው። ይሄንን ጉዳይ ተክቼ ህዝቡን ተክቼ እኔ ልሰራለሁ የሚል የፌስቡክ አርበኛ ካለ መንገዱ ጨርቅ ያደርግለት ብሎ እንዳል የሚችለው ከዛ የዘለለ በየነገር የሚቻል አይመስለኝም። መንገድ አለ፣ መፍትሄ አለ። የሆነ ማጂኮ አድግሉታለ አንድ የሆነ አስራት ማስራት ዜጋምን እንዳይነካ ማድረግ ይቻላል የሚል ፕሮፖዛል ያለፈጋለን ያሳት ብድ ያለ ግን አይመስለኝ። እሺ፣ አቶ ጌታቸው ረዳ የህወሓት ስራ አስፈጻሚ ጊዜዎትን ሰጥተው ስለ በምልክታ ዝግጅት ሀሳቦትን ስላካፈሉን በጣም አመሰግናለሁ። መልካም ቀን ይሁንልዎት። አመሰግናለሁ።